መቼም የለምለሚቷ ጅማ ገጸ በረከቶች ብዙ ናቸው። እጅግ ያማረ መልክዓ ምድር ውብና ዓመቱን ሙሉ አረንጓዴ የለበሱ ተራሮችና ለም የሆኑ መንደሮች እንዲሁም ከተማዋን መሃል ለመሃል አቋርጦ ዓመት ከዓመት የሚፈሰው የአዊቶ ወንዝ ለአብነት ይጠቀሳሉ። ታዲያ ከነዚህ ገጸ በረከቶች አንዱ የሆነው አዊቶ ወንዝ ባለፉት ጊዜያት ለከተማዋ ውበትና አረንጓዴነት መገለጫ ከመሆን ይልቅ ለነዋሪው ክረምት ከበጋ የደራሽ ጎርፍና ጤና ስጋት መንስኤ ነበር ሲሆን የሎጡ መንግስት ወደ ስልጣን ከመጣ ወዲህ ግን የወንዝ መጥፎ ገጽታውን ለመቀየር በተሰራው ስራ አሁን ላይ መልኩ ሌላ ሆኗል። ከተሞች ወንዝ እና ረግረጋማ ቦታዎች እድል ናቸው። ሳይንሱም እንደሚለው አዊቶ ወንዝን ስንጠቀም አልነበረም። ባደጉት ሀገራት ላይ ወንዝ ዳር የሚኖረው እንደሚታወቀው ባለሀብት ሃይ ኢኮኖሚ ክላስ ላይ ያሉ ናቸው። በሀገራችን ተጨባጭ ሁኔታ ግን ዝቅተኛ ኑሮ ደረጃ ያሉ በህገ ወጥ ግንባታ ወንዝ ዳር እንደሚኖሩ እና ለተለያየ ለደረቅ ቆሻሻም ተጋላጭ የሆነበት ጊዜ ነበረ። በዚህ ጊዜ አሁን ላይ የአዊቱ ወንዝ ለነዋሪዎቹ ስጋት የነበረበት ጊዜም ነበረ። ያንን ከለውጥ መንግስት ወዲህ ለከተማ አረንጓዴ ልማትና ለከተማ አረንጓዴ ልማት የተሰጠው አቅጣጫ የትኩረት መሰረት ከተማን በሁለት ነገር ለማልማት ነው ወደ ስራ የገባ ነው። አንደኛው በአረንጓዴ ልማት ነው። ሁለተኛው የወንዝ ዳር ልማት ፕሮጀክቶችን በማቀድ ነው ከተማ አስተዳደሩ ወደ ስራ የገባው። ይህ በአፈታሪክ ደረጃ ስያሜውን ከእንግሊዘኛው ቃል አይዌቲዩ እንደወሰደ የሚነገርለት አዊቶ ወንዝ ለጅማ ከተማ የሚሰጠውን በረከት በአግባቡ ለመጠቀም የከተማ አስተዳደሩ በጥናት ላይ ተመስርቶ የማልማት ተግባራትን አከናውኗል። ግሪን እና ብሉ መሆን አለበት ነው የከተማ ፖሊሲ እና ያንን ለመተግበር በአንድ በኩል የከተማ ልማት ፖሊሲን ለመተግበር፣ በሌላ በኩል ደግሞ ነዋሪዎችን ከአደጋ ለመከላከል የተደረጉ ጥረቶች ናቸው ማለት ነው። ከዚህ አንጻር በ2012 የዲዛይን ስራ ነው ከተማ አስተዳደሩ ለመስራት ወደ ስራ የገባው። የዲዛይን ስራውን በተሻለ የምህንድስና ስነ ጥበብ በደረሰበት ደረጃ ዲዛይን ለማድረግ ተሞክሯል። በዲዛይኑም ይህንን ውሃ እንደ እድል ለመጠቀም ነው ማለት ነው። ከዚህ አንጻር አሁን እንደምታየው የሪቨር ቻናላይዜሽኑ ወይም ደግሞ የወንዙን ዳር ለማልማት የተደረገው በተለያዩ በስትራክቸር አይነት ነው ለመገንባት ጥረት የተደረገው። አሁን የምታየው በሪቴኒንግ ወሎ ይህንን ስራ በአንድ በኩል ለጥገናውም ለውበትም የተሻለ ይሆናል ብለን ነው ወደ ዲዛይን ኤሌመንታችን ውስጥ ያካተት ነው። ይህንን ስራ ለመስራት በተለያዩ ፌዝ ነው ማለት ነው። ቅድም እንደገለጽኩ ወደ 12 ኪሎ ሜትር ነው ከተማውን አቋርጦ የሚያልፈው። ይህንን አንዴ ማልማት አይቻልም፣ ሪሶርስ ስከርስ ነው። ከዚህ አንጻር በተለያዩ ፌዝ ለማልማት ነገር ግን የዲዛይን ስራውን ደግሞ ሰርተን ወደ ስራ የገባንበት የተሻለ ሰርተንም ያሳየንበት ነው ማለት ይቻላል። የአዊቱ ወንዝ ዳርቻ ልማት ከዚህ ነው የሚጀምረው? ያው ቅድም እንደነገርኩ የአዊቱ ወንዝ ዳር ልማት ፕሮጀክት ከተማውን ወደ 12 ኪሎ ሜትር ነው የሚያቋርጠው ብለናል። በመጀመሪያ ምዕራፍ ከዚህኛ አሁን ከግንቡ ከጀመረበት ቦታ ጀምረን ነው ለማልማት ጥረት ያደረግነው። ያው ይሄ የአዊቱ ወንዝ ዳር ልማት ፕሮጀክት እንግዲህ እንደምታየው በዚህ በኩል በቀኝ በኩል ሳይንስ ካፌ ወይ ደግሞ ወጣቶች ልዩ ተሰጦ ያላቸው የኮምፒውተር የኢንተርኔት አክሰስ የሚያገኙበት፣ ከስር ደግሞ የካፌ አገልግሎትንም ያለው የወጣቶች ማዕከል ነው፣ የሳይንስ ካፌ በምንለው ነው። በግራ በኩል የምታየው ደግሞ ፓብሊክ ላይብረሪ ነው፣ የህዝብ ላይብረሪ የሚገኝበት፣ የከተማው ነዋሪ መጥቶ እዚህ የሚያነብበት፣ ተማሪዎችም በእረፍት ጊዜም አመቱ ሙሉ ሰርቪስ የሚሰጥ ላይብረሪ ነው። ከዚህ ወንዝ ዳር ጋር እንዲጣጣም ለማድረግ ጥረት የተደረገበት ነው ማለት ነው። ቅድምም እንዳነሳውለ ከነባሩ ፓርክ ከተማው ከሚታወቅበት የአዊቱ ፓርክ ይሄንን ሁለቱን ኢንተግሪቲ ለመፍጠር ጥረት የተደረገበት ነው። የብሪጁንም ገለጻ ቅድም ሳደርግል ነበረ። በአጠቃላይ እዚህ ከጀርባም ስዊሚንግ ፑል አለው። ስዊሚንግ ፑል
هنا تنس كورتم ያለበት ሁኔታ አለ ማለት ነው። እንደው ግን አሁን ወንዙ ለምሳሌ በክረምት በሚመጣ ሰዓት ቀደም ላይ አደጋዎችም ሊፈጥሩ ይችላሉ የተባለ ነበርና አሁን ያለው ከፍታ በርግጥስ በቂ ነው ማለት እንችላለን ከግንባታ አንጻር ምናልባት በክረምትም ጊዜም ይሁን በመደበኛው በእንደዚህ መልኩ ውሃን በበቂ መልኩ መያዝ ይችላል ይሄ በጥናት ተለይቷል። አሁን እንግዲህ ይሄንን ስራ ወደ ግንባታ ምራፍ ከመግባታችን በፊት የዚህ የ discharge ወይ ደግሞ የውሃው መጠን ለ50 አመት ሞዴሊንግ ሳምፕል ተወስዶ ነው ዲዛይን ለማድረግ የተከደበት። ከዚህ አንፃር የሚመጡ 50 አመቶች የውሃው መጠን የዲስቻርጁ መጠን ቱ ዘ ማክሲመም ፋክተር ኦፍ ሴፍቲውን ጨምሮ አኮሞዴት ያደርጋል ተብሎ ዲዛይን የተደረገ ነው። ሌላው የአዊቶ ወንዝ ዳርቻ ልማት ፕሮጀክት አካል የሆነው በዲዛይንም ሆነ በአሰራሩ ለየት የሚለው ክቡ የግረኛና የብስክሌት መሻገሪያ ድልድይ ለጅማ ከተማ ተጨማሪ ውበትን አላብሶታል። ያው እንግዲህ የዚህኛው ፔዲስትሪያን ኦቨርፓስ ብሪጅ ነው የሚባለው የግረኛ መሻገሪያ ድልድይ ነው። እነኛ የነ ድልድዮች ያው ይገነባሉ በተለያዩ ቦታ በፐርፐዝ ነው ወይ ደግሞ ምክንያታዊነታቸው ይለያያል። ይሄ ድልድይ አንዱ ምክንያት የገነባንበት የከተማው አይከን ነው ብለን ነው የሰር ነው። ከተሞች የራሳቸው መገለጫ አላቸው። አሁን ጅማን በተወስድ በአባጅፋር ቤተ መንግስት በንጉስ አባጅፋር ቤተ መንግስት ይታወቃል። በቡና በማር ይታወቃል። በእንጨት ቅርጻ ቅርጽ ውጤቶች ይታወቃል። በዚህ ቡናና ማር ይታወቃል። ከዚህ በተጨማሪ በዚህ ትውልድ ደግሞ በዚህ ጄኔሬሽን ራሱ ከተማው የሚታወቅበትን አንድ እንትን የተቀመጠ ነው ብለን መውሰድ እንችላለን። ከዚህኛው ጅማ የሚታወቅበት አንዱ የእንጨት ስራ ውጤቶች ናቸው እና እቺ መቀመጫዋ ዱኳ ስሪቷ ክብ ናት ከላይ ለመቀመጥና የሱን አይነት ቅርጽ እንዳለው ልብ ይያልኩኝ ነበርና ምናልባት ከዛ ጋር ይገናኛል። ያው አንዱ እንደ ዲዛይን እንትናችን ቀደማን ሲቸላለው ክብ ነው። ከስር ደግሞ መሰሶዎች አሉት። ሰላም፣ ፍቅር፣ አንድነት ያው የሚታወቅበት ነው ማለት ነው ጅማ። ከዚህ አንፃር የዲዛይን ኮንሰፕቱ ላይ እንደነበረ ነው። ሌላ የወሰርንበት ለየት የሚያደርገው የአርባን ግሪነሪ ቦታዎች ያደጉት ሀገር ላይ ከላይ ሆነ ወደ ታች የማየት ኦቨርሳይት የማድረግ ሐሳብን በውስጡ የያዘ ነው አንዱ። በሁለተኛ ደረጃ የነባሩን ፓርክና አዲሱን የወጣቶች ማዕከል ለማገናኘትም የተደረገ ነው ማለት ነው። አራተኛ የአካል ብቃት እንቅስቃሴ ማድረግ ይቻላል። የሳይክልና የእግረኛ ነው ማለት ነው። አሁን እዚህ ላይ እንደምታዩ በአንድ በኩል የሳይክል በአንድ በኩል ደግሞ የእግረኛ ነው። ማታ ላይ መብራት አለው። እንደምታዩ ግርግዳዎቹ ላይ የራሱ መብራት አለው። ጠንደ ጠንዶችም ያላገቡም ህፃናቶችንም ይዞ ሰው በደንብ የጅማን አየር ለመቅዘፍ ይሆናል ማለት ነው። ከዚህ አንፃር ዲዛይን የተደረገ ነው። ሌላው የትራፊክ አክሲደንትንም ከመቀነስ አንፃር ሁለቱም ፓርክ ሰው በቀላሉ በዚህ ብሪጅ አክሰስ አድርጎ ሁለቱም ፓርክም ለመጎብኘት እድል ይፈጥራል ማለት ነው። ከትራፊክ አደጋ ለመቀነስ አንፃርም የተሻለ ነው ማለት ይቻላል። እነኚህ አይከን ከመሆኑ አንፃር ግሪነሪ ቦታ ላይ እነኛ አይነት የብሪጅ ታይፕ እንደ ኤሌመንት ከመወሰዳቸው አንፃር ዲዛይን ኮንሰፕቱ ደግሞ ሰላም፣ ፍቅር፣ አንድነትን በሚያሳይ ደረጃ የተሰራ ነው። ረጅሙ ድልድይ ነው ብዬ ነው የማስበው። እንግዲህ መስቀል አደባባይ አንስተን እንደሚታወቀው ሰፊ ሆነ ሁነቶች የሚከናወኑበት በታሪክም እጅግ በጣም በርካታ ያሉ ስነ ስርዓቶች የተካሄዱበት እንደሆነ ይታወቃል። ጅማ ይሄንን መሰል እጅግ በጣም ያማረ ለብዙ ሁነቶች መሆን የሚችል አካባቢ ገንብታለች። እስቲ ትንሽ ስለዚህ እናንሳ። ያው እንግዲህ ይሄ ቦታ ከዚህ በፊት ማዞተራ ወይ ደግሞ አሁንም ስሙ ራሱ ነው ማዞተራ ተብሎ የሚታወቅ ነው።
ይህ ቦታ ከዚህ ቀደም በሬዳሽ ወይ ደግሞ በቀይ አፈር የተደልደለ ቦታ ነበረ። የህዝብ በዓላት የሚደረጉበት ቦታ ነው፣ የመስቀልን በዓል ጨምሮ ማለት ነው። ጧት ጧት ያው ይህ ቦታ የአካል ብቃት እንቅስቃሴ የሚደረግበት ቦታ ነው። ላይኛው በኩል እንደምታየው ደረጃዎች አሉት፣ እንደ አምፊ ቲያትር ደረጃዎች አሉት። የባስኬትቦል ስፖርት የሚደረግበት ቦታ ነው እና የላይኛው የምታየው በላይኛው በኩል የምናየው የባስኬት ቦል ጨዋታ የሚጫወቱበት ነው ማለት ነው። በአጠቃላይ ጠዋት ጠዋት መተህ ብታየው የአካል ብቃት እንቅስቃሴ ሜዳው አይታይም ማለት ነው እና ጅማና ስፖርት በጣም የተቆራኙ ናቸው። በሰርከስ ጅማ በጣም የሚታወቅ ነው እና እነኚህ ወጣቶች እዚህ ነው ትሬኒንግ የሚያደርጉት ማለት ነው። እንደምታየው መቀመጫዎችም አሉት፣ የደከመው ሰው መጥቶ አረፍ የሚልበት የተለያዩ ባዛሮች የሚካሄዱበት ቦታ ነው ማለት ነው። እንግዲህ እንደሚታወቀው ፕሮጀክቶች ሲሰሩ የማህበረሰቡንም ተጠቃሚነት ታሳቢ ማድረግ አለባቸው ይባላል። ከዚህ አንጻር ይሄ የአዊቶ ወንዝ ዳርቻ ለማለት ምን ያክል ህብረተሰቡን ተጠቃሚ ለማድረግ እንቅስቃሴ አድርጓል? ያው እንግዲህ ፕሮጀክት እንደሚታወቀው ከከተማ ውበት ጋር ተያይዞ የሚሰሩ ብቻ ሳይሆን ከኢኮኖሚ ጠቀሜታ አንጻርም ታስቦ ነው እና የሚሰሩት። ከዚህ አንጻር አንዱ ያው ከተማውን የቱሪስት ሴንተር ማድረግ ነው ፕሮጀክቶች የሚሰሩት። ቱሪስት በመምጣቱ ከሌስትሮ ጀምሮ እስከ ትላልቅ ባለ ሆቴሎች ከፕሮጀክቱ ተጠቃሚ የሚሆኑበት ወደ ኢኮኖሚ እንቅስቃሴ ውስጥ ትልቅ ለውጥ ያሳያል ተብሎ ነው ፕሮጀክቶች ዲዛይን የሚደረጉት እና ከውበት በተጨማሪ ከጠቀሜታ አንጻርም ጎብኚን ቱሪስትን አትራክት እያደረግን ብሄድን ቁጥር የቱሪዝም ሴንተር የመሆኑም የኢንቨስትመንት የመሳብ አቅሙም ከፍተኛ ስለሚሆን ከዚህ አንጻር ኢኮኖሚ ፋይዳው በጣም ትልቅ ነው ማለት እንችላለን። ምናልባት እዚህ አካባቢ ሱቆችንም እየተመለከትኩ ነበረ። እነዚህ ሱቆች ከዚህ ፕሮጀክት ጋር ተያይዞ ነው የተገነቡትና ምን ሰጥተውታል ማለት እንችላለን ለህብረተሰቡ? ያው እንግዲህ ቅድም የድልድዩን የፔዲስትሪያን ኦቨር ፓስ ብሪጅ ጠቀሜታዎችን አንስቼ ነበረ። ከዛ በተጨማሪም ከስር ፓርኩን ጎብኝቶ ሰው የወንዝ ዳር ልማቱን ጎብኝቶ ሲወጣ የተለያዩ ጅማ የሚታወቅባቸውን የቡና፣ የቅርጻቅርጽ፣ የማር፣ የአልባሳት ውጤቶችን ሸምቶ በአንድ በኩል ከተማውን የሚያስታውስበት፣ በሌላ በኩል ደግሞ ለስራ አጥ ወጣቶች የስራ እድል የሚከፈትበት ነው ማለት እንችላለን። ከውበት በተጨማሪ ኢኮኖሚ ፋይዳም ለማስተሳሰር ጥረት የተደረገበት ነው ማለት ይቻላል። በነገራችን ላይ እንደዚህ ከተማዋን በስፋት የምናይበት ቦታ መኖሩ እጅግ በጣም እድለኛን ማለት እንችላለን። የጅማን ውበት ቅድም ስናነሳ እንደነበረው ጅማ ለምለም ናት። እጅግ በጣም ደስ የሚል ተፈጥሮዋን እንድናደንቅና እንድናይ እድል የከፈተ ፕሮጀክት ነው ማለት እንችላለን። እንደው ግን ፕሮጀክቶቹ በፌዝ ደረጃ ነው የሚከወኑት እና በቀጣይ ምንድን የታሰበው የሚለውን ነገር እናንሳ። ያው እንግዲህ እነኚህ የከተማ አረንጓዴ ልማትና የወንዝ ዳር ልማት ፕሮጀክቶች ከተማውን የተሻለ ገጽታ አጎናጽፏታል። ጅማ እንደሚታወቀው እንግዲህ ተፈጥሮ ያደለቻት ከተማ ናት። በወንዝም በፎረስትም በግሪነሪ በኩል በተፈጥሮ ራሱ ተፈጥሮ የሰጣት ነገር አለች። እዚህ ነገር ላይ ተጨማሪ በዲዛይንም በሙያዊ ነገርም ተጨማሪ ስራዎች፣ ተጨማሪ መሰረተ ልማቶች ሲጨመሩበት ደግሞ የተሻለ ከተማውን ቅድምም አንስቼልሃለሁ፣ የደቡብ ምዕራብ ሪጅን ኮከብ ናት። አሁንም ያንን ይዛ እንድትቀጥል ከተማ አስተዳደሩ በየአመቱ የተለያዩ የእቅድ ፕላንን ነድፎ እየተንቀሳቀሰ ነው ያለው። ከወንዝ ዳር ልማት ፕሮጀክቶች በተጨማሪም የከተማ ፓርኮችን በዚህ አመት በ2015 ዓመተ ምህረትም ከ10 ሄክታር በላይ የሚሆን ቦታ ለማልማት ዲዛይን ተሰርቶ የጨረታ ሂደቱ በማጠናቀቅ ላይ ነው ያለነው።
ከዚህ አንፃር ከተማውን አሁንም የተሻለ ያሮንጋሬ ቦታ የቱሪስት ሴንተር እንድትሆንም ከተማ አስተዳደሩ በትኩረት እየሰራ ያለበት ሁኔታ አለ። ከዚህ አንፃር የባለ ሀብቶች የማግኘት የምትፈልጉ ጎበኞችም ጅማ ከተማ መጣችሁ እንድትታለሙ እንድትጎበኙ ለማለት ጥሬ ነው በዚህ አስተላልፋለሁ። በነገራችን ላይ ኢትዮጵያ ከ2000 በላይ ከተሞች አሏት። አብዛኞቹ እንደ ጅማን መሰል ደስ የሚሉ ቢታዩ በተለይ በቱሪስቶች ቢጎበኙ እጅግ በጣም ቀልብን መሳብ የሚችሉ ተፈጥሮ ያደነቻቸው መስህብ ባለቤቶች ናቸውና እነዚህ ከተሞች ምንድነው ከጅማ ሊማሩ የሚገባው? እንደዚህ ያለውን ሀብት በአግባቡ አውጥቶ ተግባራዊ በማድረግ በኩል ምን ሊያደርጉ ይገባል እንደተላለ በመጨረሻ ያክላይ? ያው እንግዲህ ከተሞች ሁሉም እኩል እድል ነው ያላቸው የመልማት ዋናው በመያዊ እንትን ከተማን የፖለቲካል ምቹ በህዳር ካለ በመያዊ እንትን መምራት ነው ከተማን የሚያስፈልገው። ከዚህ አንፃር ከጅማ ከተማ የተለያዩ የከተማና መሰረተ ልማት ሚኒስትርም የልምድ ልውውጥ እንዲያደርጉ ወደዚህ ከተማ የአገሪቷን በተለይ የዩአይዲፒ ፕሮግራም ተጠቃሚ የሆኑ ወደ 117 ከተማ ከንቲባዎችና ስራ አስኪያጆች ጅማ ከተማ መጥቶ እነኚህ የመሰረተ ልማት የወንዝ ዳር ልማትን ከስጋት ወደ እድል እንዴት መቀየር እንደሚቻልም መጥቶ ልምድ የቀሰሙበት ነው። የኛም ቢሆን የጀመርንበት ነው እንጂ ያጠናቀቅንበት የተጠናቀቀ ስራ አይደለም ማለት ነው። ጥሩ ጅማሮ አለ። ብዙ መስራት ብዙ መልፋት ሐሳብን በሐሳብ በላይነት እያሸነፉ የተሻለ ከተማውንም ወደ ልማት ይዞ የመጓዝ እንቅስቃሴ ነው እንጂ ያለው ስራው አልተጠናቀቀም። ገና ጅምር ላይ ነው ያለው። ንድፈ ሐሳቡ ተቀምጧል። ያንን ይዞ የአመራር ቅብብሎሽ እየተሰጠበት ከተማውን የአሮንጋዴ ልማትና የወንዝ ዳር ልማት ላይ የተሻለ አፈጻጸም የሚታዩባት ከተማ ትሆናለች ብዬ አስባለሁ።